ይህ የኢትዮጵያ ቴሌቪዥን ነው። ጥር 16 2016 ዓመተ ምህረት ተናስተልኝ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። ከዜናዎቹ ጋር አንተነህ ደግፌ ነኝ። አበይት ጉዳዮችን አስቀድመን መንግስት ከተለያዩ አካላት ጋር በመተባበር አስቸኳይ ሰብአዊ እርዳታ ለሚያስፈልጋቸው 3.8 ሚሊዮን ወገኖች እርዳታ ማድረሱን የመንግስት ኮሙኒኬሽን አገልግሎት ገለጸ። በምዕራብ አፍሪካ ሀገራት ይፋ ጉብኝት እያደረጉ ያሉት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አንጎላን ጎበኙት። ዋና ዋናዎቹ ናቸው። አጫጭር ጉዳዮችን እናስቀድማለን። አብራችሁን ቆዩ። መንግስት ከተለያዩ አካላት ጋር በመተባበር አስቸኳይ ሰብአዊ እርዳታ ለሚያስፈልጋቸው 3.8 ሚሊዮን ወገኖች እርዳታ ማድረሱን የመንግስት ኮሙኒኬሽን አገልግሎት ገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በሰጡት መግለጫ ለሰብአዊ እርዳታ በሶስት ተከታታይ ዙሮች 15 ቢሊዮን ብር ወጪ መደረጉንም ተናግረዋል። ከዚህ ውስጥ 40 በመቶውን የፌዴራል መንግስት፣ 60 በመቶውን ደግሞ የዓለም ባንክ እንደሸፈነው ገልጸዋል። በቀጣይም በድርቅና በተለያዩ ምክንያቶች ሰብአዊ እርዳታ ለሚያስፈልጋቸው ከ9 ሚሊዮን በላይ ወገኖች ተለይተው እርዳታውን ከጥር እስከ የካቲት ለማድረስ እየተሰራ ነው ያሉት ሚኒስትር ዴኤታ ድርጅቶችን ጨምሮ ሁሉም ወገኖች የድርሻቸው እንዲወጡ ጥሪ አቅርበዋል። ሚኒስትር ዴኤታ መግለጫቸው የአፍሪካ ህብረት የመሪዎች ጉባኤን በስኬት ለማስተናገድ በቂ ዝግጅት መደረጉንም አንስተዋል። በሀገሪቱ ሰሞን የተከበሩት የገናና የጥምቀት በዓላት በድምቀትና በሰላም መጠናቀቃቸውን ገልጸው ለዚህም የህዝቡ ከጸጥታ አካላት ጋር ተባብሮ መሰረት ወሳኝ ሚና እንደነበረውም ተናግረዋል። በሳይንስ ሙዚየም እየተካሄደ ያለው የዲፕሎማሲ ሳምንት አውደ ርዕይ ህብረተሰቡን የሀገሩን ዲፕሎማሲ እንቅስቃሴ እንዲያውቅ ማድረጉን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ህብረተሰቡም የሀገሩን ዲፕሎማሲ እንቅስቃሴ እንዲያውቅና ተሳታፊ እንዲሆን እየሰራ መሆኑም ተናግረዋል። ከዚህ በተጨማሪም በተቋሙና በሌሎች መካከል መልካም ግንኙነት እንዲፈጠር ማድረጉንም አንስተዋል። ቃል አቀባዩ በመግለጫቸው እንዳሉ ሰዎች የኢትዮጵያን ዲፕሎማሲ ጉዞ በቀላሉ ማየት እንዲችሉ ቋሚ የዲጂታል ሙዚየም የማድረግ እቅድ መኖሩንም አንስተዋል። አምባሳደር መለስ አለም በቀጣይ የሚካሄደው የአፍሪካ ህብረት የመሪዎች ጉባኤ ስኬታማ ሆኖ እንዲካሄድ ብሔራዊ ኮሚቴው እየሰራ መሆኑም ተናግረዋል። አምባሳደር መለስ ከኢትዮጵያና ሶማሌላንድ የመግባቢያ ስምምነት ጋር ተያይዘው ከጋዜጠኞች ጥያቄ ቀርቦላቸዋል። በተለያዩ አካላት የሚሰጡ አሉታዊ መግለጫዎች ኢትዮጵያ ላይ ተጽዕኖ እንደማያሳድሩ የመለሱት ቃል አቀባዩ በመግለጫ የሚሸበር ሀገር የለም ብለዋል። የሁለተኛው ትውልድ ኢትዮጵያን የአድዋ ድል መታሰቢያ ሙዚየምን ጎበኙ። በጉብኝቱ የተሳተፉ እንግዶች አዲስ አበባ ከተማ እያሳየች ያለችው እድገትና ሰላማዋ በውጭ ከሰሙት የተለየ እንደሆነባቸውም ገልጸዋል። የአድዋ ድል መታሰቢያ ሙዚየም የአድዋ ዘማቾችን ታሪክ ቁልጭ አድርጎ የሚያሳይ በመሆኑ ትናንትን ከዛሬና ከነገ ጋር ያስተሳሰረ ትልቅ ስራ ነው ማለታቸውን የአዲስ አበባ ከተማ ከንቲባ ጽሕፈት ቤት መረጃ ያመለክታል። በዝርዝር ወደምናያቸው ጉዳዮች እናመራለን። አብራችን ቆዩ። በቲክቶክ ዘና ፈታ፣ በፌስቡክ የጋራ ጉዳዩን በሰፊ ገበታ፣ ዩቱብ ለመረጃና ለመዝናኛ ፍጆታ፣ ለዋትሳፕ ለቴሌግራም ተጨማሪ ዳታ ተጨማሪ ደስታ እስከ 83% ቅናሽ የተደረገባቸው ልዩ የማህበራዊ ሚዲያ ጥቅሎች ከኢትዮ ቴሌኮም ለቴሌግራምና ዋትሳፕ መጠቀሚያ 1.5 ጊጋባይት ዕለታዊ ጥቅል በ10 ብር፣ 3 ጊጋባይት ዕለታዊ ጥቅል በ55 ብር፣ 5 ጊጋባይት ወራዊ ጥቅል በ80 ብር፣ ፌስቡክ፣ ዩቱብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ዕለታዊ ጥቅል በ20 ብር፣ 4 ጊጋባይት ዕለታዊ ጥቅል በ70 ብር፣ 10 ጊጋባይት ወራዊ ጥቅል በ200 ብር። ጥቅሎቹን በቴሌብር ሱፐር አፕ ሲገዙ 10% ተጨማሪ ስጦታ ይበረከትሎታል። በማይቲ ሆቴል በኮከብ 999 መሰላልና አርዲ ቻትቦት ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ ሶሻል ሚዲያ ፓኬጅ ኢትዮ ቴሌኮም።
ኢትዮጵያ የረጅም ዓመታት የዲፕሎማሲ ታሪክ ያላት ሀገር ናት። ይህን ዘርፈ ብዙ የዲፕሎማሲ ሂደት የሚያሳይ አውደ ርዕይ በሳይንስ ሙዚየም እየተካሄደ ይገኛል። አውደ ርዕዩ እስከ ጥር 24 2016 ድረስ የሚቆይ ነው። መታሰቢያ ደረጀ ተጨማሪ አላት። የኢትዮጵያን የረጅም ዓመታት የዲፕሎማሲ ጉዞ የሚያሳየው ደርዒ በዚህ በሳይንስ ሙዚየም ተከፍቷል። በዚህ ሙዚየም ውስጥ ታዲያ ኢትዮጵያ ከጥንት ጀምሮ በተለይም ትልልቅ ለሚባሉ ህብረቶች እንደ አፍሪካ ህብረት እንዲሁም ደግሞ የተባበሩት መንግስታት ድርጅት እንዲመሰረትም የነበራትን ሚና የሚያሳዩ የተለያዩ ታሪካዊ ዳራዎች ከጽሑፍ ባሻገር በምስልም ተደግፈው ቀርበውበታል። እንግዲህ የኢትዮጵያ የዲፕሎማሲ ታሪክ ረጅም ዓመታትን የተሻገረ ነው። በተለይ ደግሞ የወቅቱ የአፍሪካ አንድነት ድርጅት ያሁኑ የአፍሪካ ህብረት እንዲመሰረት ኢትዮጵያ የነበራት ሚና በጣም ትልቅ ነው። ከዛ ባለፈ የአፍሪካ ሀገራት ቀጠናዊ ትስስርን እንዲፈጥሩ በማድረግ ረገድም ኢትዮጵያ ትልቅ ሚናን የተጫወተች ሀገር ናት። ታዲያ ያኔ የጀመረው ዲፕሎማሲዋ ዛሬም ድረስ ቀጥሎ የተለያዩ ስኬታማ የሚባሉ ውሳኔዎች እንዲወሰኑ ትልቅ ምክንያትን ፈጥሯል። በቅርቡ የተወሰነውን የብሪክስን ጉዳይ ማንሳት እንችላለን። እንግዲህ 15ኛው የብሪክስ አባል ሀገራት ጉባኤ ደቡብ አፍሪካ ጆሃንስበርግ ላይ በተካሄደበት ጊዜ ኢትዮጵያ የሰራችው የዲፕሎማሲ ስራ ሀገሪቱ የብሪክስ አባል ሀገር ሆና እንድትቀላቀል እድልን ፈጥሮላታል። እነዚህም ብቻ አይደለም፣ አሁን የተሻገርኩበት ዋሻ በራሱ የኢትዮጵያ ብቻ ሳይሆን የአፍሪካም ጭምር ኩራት የሆነው የአድዋ ድልን ታሳቢ ባደረገ መልኩ አባቶች ያለፉበትን መንገድ ለማሳየት ከዛም ባለፈ ደግሞ የአድዋ ድል ከተመዘገበ በኋላ ፓን አፍሪካኒዝም ከኢትዮጵያ አልፎ አፍሪካዊ ገጽታ እንዲላበስና ኢትዮጵያ በራሷ የፓን አፍሪካኒዝም አቀንቃኝ እንደሆነች እንዲሁም ደግሞ ሌሎች ሀገራትም በዛ ውስጥ ተሳትፎ እንዲያደርጉ የሰራችውን ስራ የሚያመላክት ስለመሆኑ ነው የተነገረው። በጣም ብዙ ስራዎች ናቸው የተሰሩት። ዞር ዞር እያልን የተወሰኑትን እንመለከታለን። ሰላም ነው። እንዴት ነህ? ሰላም ነው። ከኢትዮጵያ ቴሌቪዥን እንዴት ነህ? ማልበል እኔ ግዛቸው እባላለሁ። እሺ፣ በጣም ሰፊ ነው የሳይንስ ሙዚየም ውስጥ የተከፈተው አውደ ርዕይ። ብዙ ነገር እያየሁ ነበር እና በተለይ ኢትዮጵያ ለተለያዩ ትልልቅ ዓለም አቀፍ ተቋማት መመስረት የነበራት አስተዋጽኦ ትልቅ እንደሆነ የሚያሳዩ ናቸው። እዚህ የቆምንበት ቦታ ላይ ያለውስ ነገር ምንድን ነው? የአፍሪካ አንድነት ድርጅት አመሰራረት እንዲሁም በምስረታው ጊዜ የነበሩ አባቶች ወይም ፋውንዲንግ ፋዘርስ የምንላቸው ናቸው። ካረጓቸው ንግግሮች ዋና ዋናዎቹ የተወሰደ ኮቴሽን እንግዲህ የመጀመሪያውን ስንወስድ የቀዳማዊ ኃይለ ሥላሴ ንግግር የጠቀሷቸው ሀገሮች በወቅቱ ለነፃነት ይታገሉ የነበሩ የአፍሪካ ሀገሮች ለእነሱ ማገዝ አለብን፣ ይህን ማድረግ ካልቻል ትልቅ ክህደት ነው ብለው ሌሎችንም አባቶች የነበሩትን ተሳታፊዎች ያነሳሱበት ንግግር ነው። መልካም ቀን። ኢትዮጵያ የጀመረችው የአረንጓዴ ልማት አሻራ ከሀገር አልፎ ሌሎች ጎረቤት ሀገራትም የተጋሩት ጉዳይ ሆኗል። ይህ ደግሞ የአረንጓዴ ዲፕሎማሲን በመፍጠር ሂደት ውስጥ ትልቅ አስተዋጽኦን አበርክቷል። በነገራችን ላይ እዚህ ቦታ ላይ የጎበኘሁኝ አንድ እንግዳ አግኝቻለሁኝ። የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ እዚህ ሳይንስ ሙዚየም ውስጥ ጉብኝት እያደረጉ አግኝቻቸዋለሁ። ከእሳቸው ጋር ደግሞ ቆይታ አደርጋለሁ። ጤና ይስጥልኝ ዶክተር። ጉብኝት እንዴት ነው? በጣም ብዙ ነገር ነው የተመለከት ነው። የውጭ ግንኙነትን፣ ዲፕሎማሲን፣ ለሀገር ጥቅም፣ ለሀገር ሉዓላዊነት መስዋዕት የከፈሉ እናቶቻችንና አባቶቻችንን ሳይ በጣም ትልቅ ነገር ነው ውስጤ የተሰማኝ። አሁን ሀገራችን ላለችበት ትልቅ የዲፕሎማሲ ውጤት መሰረት የጣሉ በዛ ሰዓት የነበራቸው ሀሳብ ባይላትራልን መልቲላትራል ኦርጋኒዜሽኖች ውስጥ ኢትዮጵያ መስራች ሆና እንድትገባ ያደረጉት የከፈሉት መስዋዕትነት፣ በዲፕሎማሲ የሚያደረጉት ጫና ቀላል የሚባል አይደለም። በጣም አመሰግናለሁ። መልካም ጉብኝት። እሺ። የተለያዩ ተቋማት ሰራተኞች እንዲሁም ደግሞ አመራሮች በዚህ በሳይንስ ሙዚየም የተዘጋጀውን አውደ ርዕይ እየጎበኙ ነው የሚገኘው። እዚህ አጠገቤ እንግዳ አግኝቻለሁ። እሳቸውም ሲጎበኙ ነው ያገኘኋቸው። ጤና ይስጥልን። ሰላም ነሽ? ምን አዩ? ምን ታዘቡ? አውደ ርዕዩ ያው ብዙ ነገር የያዘ ነው። ሁለንተናዊ ዲፕሎማሲ ነው የያዘው። በተለይ ከጥንት ዲፕሎማሲያችን ተነስቶ እስከዛሬ ያለውን ትውልድ አይቶ
ሁላችንም የዲፕሎማሲ አምባሳደሮች ሆነን አግራችንን ወደ ላቀ ደረጃ ከፍ ለማድረግ ባለም ለማስተዋወቅ ከአፍሪካም አልፎ በተለያዩ አይጉራት ኢትዮጵያ ከፍ ብላ እንድትታይ ትውልድ ይሄን በቅብብሎሽ ዲፕሎማሲን ማስቀጠል እንዳለበት ትምህርት ሰጪና ሲንክ የሚሆን ዲፕሎማሲ አውደራይ ነው ያየሁትና ባየሁት ነገር በጣም ነው የተደነቅኩት። በጣም አመሰግናለሁ። ኢትዮጵያ ባለም መድረክ ከምትታወቅባቸው ነገሮች ውስጥ አንዱ ቡና ነው። በቡና ዲፕሎማሲ ደግሞ የተሳካ ስራን ሰርታለች። ኢትዮጵያ በየአመቱ ከምታስገኘው የውጭ ምንዛሪ በቡና ዘርፍ የሚገኘው ትልቁ ነው። በዚህ በሳይንስ ሙዚየም አዳራሽ ታዲያ የተዘጋጀው አውደርኢ ይህንንም ታሳቢ ያደረገ ነው። በነገራችን ላይ አውደርኢው እስከ ጥር 24 ድረስ ይዘልቃል። የኢትዮጵያ ታሪክ ምን ይመስላል? ኢትዮጵያ ምን አይነት ሚናስ ነበራት? በአፍሪካ ህብረት፣ በሊግ ኦፍ ኔሽንስ፣ በተባበሩት መንግስታት ድርጅት ምስረታ ውስጥ የኢትዮጵያ ሚና እስከ ምን ድረስ ነው? ዲፕሎማሲዋ የሄደችበት መንገድ ምን አስገኝቶላታል የሚለውን ለመመልከት ከፈለጋችሁ በዚህ ቦታ ላይ መታችሁ የተከፈተውን አውደርኢ መመልከት ትችላላችሁ። የተመሰረተው ከጣሊያን ወረራ ማግስት ነው። ከ62000 በላይ አባላትም እንዳሉት ይገለጻል። የአገው ፈረሰኞች ማህበር ዘአማኔል መንግስቱ በዚህ ጉዳይ ላይ ተጨማሪ አሰናድተዋል። በያዝነወር በጥር 23 የሰላም አርበኝነት ለወንድማማችነት በሚል መሪ ቃል ለ84ኛ ጊዜ በሚከበረው የአገው ፈረሰኞች በዓል ላይ እንግዶች እንዲታደሙ የአዊ ብሔረሰብ አስተዳደር ጥሪ አቅርቧል። በባሉ ጥሪ ወቅት ያዊ ብሔረሰብ አስተዳደር ዋና አስተዳዳሪ ቴድሮስ እንዳለው በሰጡት መግለጫ ይህን በየአመቱ የሚከበረውን ያገው ፍርሰኞች ባል በብሔራዊ ደረጃ በቅርስነት እንደተመዘገበውሉ በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም በዩኔስኮ ለማስመዝገብም እየተሰራ ይገኛል ብለዋል። በዚህ አመት የምናከብረው 84ኛ አመት ያገው ፍርሰኞች ክብረ በዓልም ይህንን ታላቅ እሴት የበለጠ ለዓለም ህዝብ ማስተዋወቅ በሚቻልበት መልኩ እየተከናወነ ይገኛል ቅድመ ዝግጅቱ። ለዚህም ነው የሰላም ማርበኝነት ለወንድማማችነት በሚል በአንድ በኩል ፍረሰኛ ማህበር ተጋድሎ አርበኝነቱ ታሪኩ መዘከር መቻል አለበት። በዚሁ ትይዩ ደግሞ በኢትዮጵያ ደረጃ በቅርስነት የተመዘገበ ነው። ቀጣይ ደግሞ የዓለም ቅርስ እንዲሆን ብዙ ስራ እየተሰራ ያለበት ሁኔታ ነው ያለው በብሔረሰብ አስተዳደሩ በክልሉ እና በአገር ደረጃ ማለት ነው። የአገው ህዝብና ፈረስ የተለየ ቁርኝት አላቸው ያሉት የአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ ኃላፊ አቶ ላይኩም ሲሳይ ባሉ በድምቀት እንዲከበር ተቋማትና ድርጅቶች የበኩላቸው ሚና እንዲወጡ ሲሉ ጥሪያቸውን አቅርበዋል። በዚህ ባህል ብዙ ድርጅቶች እያገዙን ይገኛሉ። አሁንም ሌሎች ድርጅቶች በተለይ የእንጅባራ ዩኒቨርሲቲ እያገዘን ያለው ነገር ቀላል አይደለም። እንደተለመደው ከአሁን በፊትም እያገዘ ነው። ለዚህም ባህል ወቅቱ የፈቀደለትን ያህል እያገዘን ይገኛል። ሌሎች ድርጅቶችም ስላረፈደ አሁንም አብረውን በዓሉን እንዲያከብሩ የራሳቸውንም ምርትና አገልግሎት እንዲያስተዋውቁ በዚህ ትልቅ በዓል አማካኝነት ራሳቸውም እንዲከብሩ በዓሉንም እንዲያከብሩ ጥሪ ማስተላለፍ እንወዳለን። የአገው ፈረሰኞች ማህበር ከኢጣሊያ ወረራ ማግስት ከ30 በማይበልጡ አባላት ተመስርቶ በአሁኑ ሰዓት ከ62000 በላይ አባላት እንዳሉት የተናገሩት የአገው ፈረሰኞች ማህበር ሊቀመንበር አቶ ጥላዬ ያየነው በመጪው ጥር 23 ለ84ኛ ጊዜ በሚከበረው የአገው ፈረሰኞች በዓል ማህበሩ በቀበሌ በወረዳና በዞን ደረጃ በተለያዩ ዝግጅቶች ለማክበር መሰናዳቱን ገልጸዋል። ከጠላት ወረራ ነጻ አድርገው በተመለሱ ጊዜ በአድዋ ጦርነት ማለት ነው አባቶቻችን እንዳስረዱን ከሆነ ከዛ ነጻ አርገው ተመልሰው በማህበር ደረጃ ጀመሩት ይባላል እና ከ25 እስከ 30 ያልሆኑ አባቶች የጊዮርጊስ ማህበር ብለው የጀመሩት ማህበር ዛሬ እያለ አድጎ ህዝብ ለህዝብ ትስስር በጣም በሰፊው አለው። የህዝብ ለህዝብ ትስስሩ በጣም አድጎ ዛሬ 62221 አባል አለው። በወረዳ ደረጃ የተደራጀ ነው። በዞን ደረጃ የተደራጀ ነው። ስለዚህ በዚህ አደረጃጀቱ መሰረት በዓሉን የደመቀ ያደርገዋል።
በ2014 ዓመተ ምህረት በብሔራዊ ደረጃ በቅርስነት የተመዘገበውን ያገው ፈረሰኞች በዓልን በዩኔስኮ ለማስመዝገብ ያዊ ብሔረሰብ አስተዳደር ከእንጂባራ ዩኒቨርሲቲ ጋር በጋራ እየሰሩ ይገኛሉ ተብሏል። በቤንሻንግል ጉሙዝ ክልል የመርሱን ደና ለሎች የበስሩ ምርቶች እየሰበሰቡ ነው። በአሶሳ ዞን የአቡራም ወረዳ አርሶ አደሮችም የደረሱ የመርና የመስሩ ምርቶቻቸውን በቴክኖሎጂ መታገዝ በመሰብሰብ ላይ ይገኛሉ። ጀማል አህመድ ዝርዝሩን አሰናድቷል። በቤንሻንጉል ጉሙዝ ክልል ስንዴን ጨምሮ የተለያዩ የሰብል ምርቶች በመሰብሰብ ላይ ናቸው። የአብራሞ ወረዳ አርሶ አደሮቹ እነ በሽር ሆጀሌ ምርታቸውን እየሰበሰቡ ነው። በግብርና ባለሙያ በመታገዝ የግብርና ስራቸውን በአግባቡ በማከናወናቸው የተሻለ ውጤት እያገኙ መሆኑን አርሶ አደሮቹ ይገልጻሉ። 500 600 ኩንታል እናገኛለን ብዬ አስባለሁ። 400 ሄክታር ኩንታል የሚሆን ሰብስበናል። ወደ 400 ደግሞ የሚሆን ይቀርናል። የምርት መሰብሰቢያ ማሽን እጥረት በመኖሩ የምርት ብክነት መከሰቱን አርሶ አደሮቹ ይገልጻሉ። ወቅቱን ጠብቆ ካልተዘራ ወቅቱን ጠብቆ ደግሞ ካልተሰበሰበ ምርት ብክነት ይኖራል። አሁን በዚህ ሰፊ እርሻ ላይ የምርት ብክነት ተከስቷል። 3 4 ማሽን ቢኖር በጊዜው ይታጨዳል። የሚባክን ነገር የለም። ወቅቱን ጠብቆ ቢሰበሰብ በጣም ምርቱ ጥሩ ነው። የነማስው ጥሩ ነው። የአብራሞ ወረዳ ግብርና ጽፈት ቤት ኃላፊ አቶ አታላይ ደረጀ በወረዳው ከእቅድ በላይ ምርት እየተሰበሰበ መሆኑን ገልጸዋል። ወደ 74884 ሄክታር በተለያዩ የሰብል አይነቶች ሸፈነናል ማለት ነው። ከዛ ውስጥም ወደ 2.8 ሚሊዮን ኩንታል ምርት ይሰበሰባል ተብሎ እቅድ ተይዟል። ግን እስካሁን ድረስ የሰበሰብነው ወደ 3.4 ሚሊዮን ነው። ከእቅድ በላይ ነው። ስፔሻሊ በጣም የቦቆሎ በጣም ምርታማነቱ እጅግ በጣም ከፍ ያለ ነው። ስንዴም በአግባቡ ዘርተናል። ገና ይቀጥላልና ከእቅድ በላይ ነው የሰበሰብነው። የቤንሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊ አቶ ባበክር ከሊፋ የክልሉ የስንዴ ልማት ስራ የተሻለ ልምድ የተወሰደበት ነው ይላሉ። ስንዴ እዚህ ክልል እኛ እንደ ግብርና የተመራመርንበት ነው። ይሄ ራሱ ምርምር ነው። ይበቅላል አይበቅልም፣ ይሆናል አይሆንም የሚለው ነገር መቼ ሰዓት ላይ ቢዘራ ይሆናል የሚለውን ጭምር ነው። በአብራሞ ወረዳ ሽንኩርትን ጨምሮ የተለያዩ የአትክልት ውጤቶች በመሰብሰብ ላይ ናቸው። ከውጭ በምዕራብ አፍሪካ ሀገራት ይፋ ጉብኝት እያደረጉ ያሉት የአሜሪካዊ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአንጎላም ጉብኝት እያደረጉ ነው። የአሜሪካና የአንጎላ ዲፕሎማሲያዊ ግንኙነት በፈረንጆች 1993 ነው የጀመረው። ሁለቱ ሀገራት ከዚህ ሰዓት ጀምሮ በቀጠናው ሰላምና መረጋጋት እንዲሰፍን በጋራ ሰርተዋል። ብሊንከን በአንጎላ ጉብኝታቸውን በቀጠናው ሰላምና መረጋጋት እንዲፈጠር በትኩረት እንደሚሰሩም አስታውቋል። ብሊንከን በኬፕ ቨርዲ አፍሪካ ውስጥና ናይጄሪያን ጉብኝት ማድረጋቸው እንደሚታወቅ የዘገበው አፍሪካ ኒውስ ነው።